እንደምን አለህ? እግዚአብሔር ይመስገን። እንኳን ደስ አለህ ብያለሁኝ። አመሰግናለሁ። አሁንም ሰዎች ይለዋል አይደለ? ገና እኮ ትኩስ ነው። በጣም እያሉ ነው ገና ይላል። 42 የትምህርት አይነቶችን ኤፕላስ አምጥተሃል? ኧረ እባክህ የእውነት ምንድን ነው? እስቲ የትምህርት ዘርፍህንም ንገረንና ስለ ሁኔታው እናወራለን። ምንድን ነው ያጠናኸው? ግብርና ኮሌጅ የተፈጥሮ ሀብት አያያዝ። እንዴት ነበር የዩኒቨርሲቲ ቆይታ? ምን ያህል ጊዜ ቆየ? እና ዩኒቨርሲቲ ቆይታው ከአንደኛ ዓመት ጀምሬ ከዛም በፊት ከመግባቴ በፊት በጣም አስበው ነበር እና አዲስ ዩኒቨርሲቲ ነበር የገባነው። አዲስ ዩኒቨርሲቲ ገብታችሁ ሌክቸር ትሆናላችሁ የሚል ሰዎች ይናገሩ ነበር እና ያን ተስፋ በማድረግ በቃ ውስጤን አዘጋጅቻለሁ፣ አስቀዳድሜ ማለት ነው። በቃ እሰራለሁ፣ ውጤት እፈጥናለሁ በሚል ማለት ነው። ውስጤ ምን ነበረኝ ከአንደኛ ዓመት ጀምሬ በቃ ሁሏንም ሁለተኛ ዓመት ሶስተኛ ዓመት ሁሌም በቃ በመከታተል ማለት ነው። ማታም ቀንም እስከ 7 ሰዓት 8 ሰዓት ያላነሰ በጣም ቢበዛ ደግሞ ፋይናል በሚኖርበት ሰዓት የወጣ ሰዓት 10 ሰዓት ቆይቼ መውጣው ቀን አለ ከሌቱ ማለት ነው። ስለዚህ ከመጀመሪያው ጀምሮ ስትገባም ማለት ነው ኤ ፕላስ ለማምጣት ነበረ ወጥነህ የገባኸው? እሺ፣ መጀመሪያ ላይ ስገባ ኤ ፕላስ የሚለውን ግሬዱን ራሱ አላውቀውም። ኤ ስንት ይሁን ከስንት ከ90 ጀምር፣ ኤ ፕላስ ከ85 ኤ መሆኑን ራሱ አላውቅም መጀመሪያ። እሺ። ነገር ግን ዝም ብሎ ባጭሩ ትምህርትን ተምሮ በቃ ለመገንዘብ እና ከተገነዘበው ደግሞ የግድ የፈለከውን ነገር ስለምትሰራ ያን በማሳመን እንጂ ኤ ፕላስ ምናምን የሚለውን አይደለም። ብቻ ከፍተኛ ከተማሪ ውድ ተወዳድሬ ከፍተኛ እሰራለሁ የሚለው እምነት ነው ያለ። ከኤ ፕላስ ጋር እንዴት ተዋወቃችሁ? ኤ ፕላስ ምን ማለት እንደሆነ እንዴት አወቅ? መጀመሪያ ላይ ያው ብሎክ ኮርስ ነበረ እና ኢንቫይሮንመንት ኤንድ ፖሊሽ የሚል ማለት ነው። ያን ኮርስ ብሎክ ኮርስ ነበረ ተማርን። ተፈተን ስንፈተን 92/93 አመጣሁት እሱን ኮርስ እና ሳመጣው እዚያኔ ግሬድ ኤ ፕላስ ብላ ስትነግርን አስተማሪዋ፣ ከዛ በኋላ ኤ ፕላስ ስንት ነው? ከ90 ጀምሮ እስከ 100 ድረስ ያለው ኤ ፕላስ ነው ብለው ነገሩን። ከ90 በታች 89.5 ይሁን እዛ በታች እስከ 85 ድረስ ያለው ኤ ነው። በቃ ያን ለመስራት ምንጊዜም ከፍተኛ ናት እና ሰው በቃ ትኩረት በመስጠት ወይ እንዳላነስ ማለት ነው። ሲቀጥል ደግሞ ኮምፒታንት ተማሪዎች የክላስ የነበሩ በጣም ኮምፒታንት ነበሩ። ኢቨን ፎር የሰራ ልጅም አላብሮ እና በኤ ፕላስ ስለምንበላለጥ ነው እና እሱም ማንባል እኔም አነባለሁ። በጣም መንፈሳዊ ቅናት ያድርብናል። ምንም ሌላ ምንትምና እርስ በርሳችን የምንቀናነው የለም። በቃ እሱም ያነባል እኔም አነባለሁ እና ኮምፒት በማድረግ እንደዚህ ነው ኤ ፕላስን ያው የለምር። ከእነዚህ ሁሉ ኤ ፕላሶች ውስጥ ለምንድን ነው 2 ኤ ያመጣኸው? ሌላ ሁላ ኤ ፕላስ ሆኖ ምንድን ነው እሱ? የመጀመሪያ ዓመት ተማሪ በነበርክበት የመጡ ውጤቶች የሆኑ? ኦኬ፣ የመጀመሪያው ኮርስ ኢንትሮዳክሽን ቱ ስታቲስቲክስ ነው የሚለው። አንደኛ ዓመት ሰከንድ ሴሚስተር ነው የወሰድ ነው። ይህ ኮርስ በጣም የሚከብድ ነበር እና ሁሉም ወርክአውት ነው። ከዛ ወርክአውት ውስጥ ራሱ 35 በማምጣት እኔ ብቻ ነበር ኤ፣ ሌሎች ተማሪዎች ራሱ አብዛኞች ኤፍ ስለገባባቸው ተጨምሯቸው ነው እንደዛ የተሻሻለላቸው ራሱ በጣም ተማሪው ዝቅ ወርዶ ማለት ነው። ሲቀጥል ሌላ ሰርቬይ ኤን ማፒንግ የሚባል ደግሞ ሁለተኛ ዓመት የመጀመሪያው ሴሚስተር ኮርስ ነበረ እና ይህ ኮርስ ኦልሞስት ኦል በጣም ታግዬ ነበረ እና የመጣው ስንት መሰለ? 89.5 ነው። 0.5 ሲቀር ነው ይሄ ለኤ ፕላስ ይቀረልኝ። አንድ ምናልባት ማነሳው ጥያቄ ብዙ ጊዜ አንተን ተማሪ ስለሆንክ ታውቀዋለህ አይደለ? ከውጤት ጋር በተገናኘ የከፍተኛ ትምህርት ተቋማት ውጤት አሰጣጥ ላይ ተማሪዎች የሚያነሷቸው የተለያዩ ነገሮች አሉ። አንዳንድ ዩኒቨርሲቲዎች ላይ በጣም ውጤት ይይዛሉ፣ አይረ አይሰጥም የሚሉ ተማሪዎች አሉ። አንዳንድ አዳዲስ ዩኒቨርሲቲዎች ላይ ደግሞ አይ አዳዲስም ስለሆኑ ለማበረታታት በሚል ውጤት በሽ ነው የሚሉ ሰዎች አሉ። እና የውጤት መብዛትን አንዳንዶች የትምህርት ጥራቱ ላይም ጥያቄ እንዲያነሱ የሚያደርጋቸው ሰዎች ይኖራሉ። እና ምን መልስ አለህ ለዚህ ለሚነሱ የተለያዩ ሀሳቦች? በጣም ደስ የሚል ጥያቄ ነው። ይሄ ብዙ ጊዜ እንዲሁም አዎ ሲወራ ሰማለሁ። ከዩኒቨርሲቲ ቆይተን ወጠን ስነድ ነው በተለይ ይህን ነገር የሚሰማ
ሁሉም ተማሪ የራሱን በቃ እኛ ምንም ማርካ ይሰጣን እኛ በቃ ከባድ ነው ግዲው እንደዚህ ይያሉ ሁሉም ሲያማሩ ነው ሰማው። ነገር ግን እኔ ባንድ ነገር ብቻ ለራሴ አምናለሁ በዚህ ጉዳይ ማለት ነው። አዎ ጥራት ከሌለ በደም ካልተነበበ ገረፍ ገረፍ ንባብ ይባላል ላይ ያሰሳ ንባብ አይነት ነገር ድረስ ድረስ እንደዚህ አይነት ንባብ ካለ ማለት ነው ምንም አይነት ኢፌክቲቭ ነገር የለም ብዙ ሲገባበታል በማለትና ውጤታማ ይሆን እንደዚህ አይነት ተማሪ ጥራት ነው በደም ካላየው ምን ጊዜም ሲም በታች እንደዛ ነው የሚያመጣው እና ያማ የሚያማራሉ። ስንት አመት ነው አሁን? 21 አመት ነው። የተማርክበት ሙያ መስክ ግብርና ዘርፍ ላይ ነው የሚገኘውና ኢትዮጵያ ደግሞ እንደምታውቀው ብዙ አቅሟ ለግብርና የተመቸ ነው። ታበረክትላታለህ አንተ በሙያ? እኔ ለኢትዮጵያ ጥሩ ነገር ለማበርከት ያው ዝግጁ ነኝ። ያው ነገር ግን መንግስት ላይ ትንሽ ነገር ጠብቃለሁ። ለምን ስኮላርሺፕ ሰጠኝ በደንብ ኤምኤስኤል ተመረየ በደንብ ዲቨሎፐር ጀዝ የበለጠ እውቀት ማለት ነው ፒኤችዲ እንደዛ ቀጥዬ በደንብ ድሉን ስኮላርሺፕም ሆነ ትምህርት ድል እንዲሰጥ ይፈልጋለሁ። መጀመሪያ እዛ እንደዛ ከሆነ በእርግጠኝነት ያው እኔ ህልሜ በጣም ለኢትዮጵያ የተፈጥሮ ሀብት አያያዟን አሳምሬ የአካባቢ መበከል እንዲቀንስ ኮንዘር ማድረግ አለብን አጠቃላይ ሪሶርሶችን ማለት ነው ዋይዝሊ መጠቀም እንዳለብን የዚህ ግንዛቤ አጠቃላይ በሀገራችን እንዲፈጠር ምኞቴ ነው። ደስ ይላል። ለማንኛውም እንኳን ደስ አለ ለማለት እወዳለሁኝ። እንደው ክሊራንስ ባትለፋ ይሻላል ስለ ነበረ ያው እዛው ትቀራለህ ብዬ አስባለሁኝ አይደለ? እንደ አይነት ድል ተመቻችቶልሃል? ጠይቄ ነበረ ዛሬ ያው እናመቻቻለን እና ያው ምን ችግር አለው በስልኩም ትመለሳላችሁ የሚል ነገር ነው ዛሬ ያው ፕሬዝዳንታችን ዩኒቨርሲቲ ፕሬዝዳንት ዛሬ የሰማሁት። አይ በጣም አስደሳች ነው። ለማንኛውም ካንተ ስኬት ጀርባ ያሉ ነገሮች በሚል ለማነሳሳት ነው የሞከር ነው። እንደምታውቀው አሁን የከፍተኛ ትምህርት ተቋማት ተማሪዎች ትምህርታቸውን ይማራሉ መማርም ጀምረዋል እና እንደው ያንተን ስኬት ካንተ ስኬት ጀርባ ያሉ ሚስጥሮችን ቢያውቁ በሚል ለማነሳሳትም እንዲያውቁትም ለዛ ደወልኩልህ። መልካሙን ሁሉ እመኝልሃለሁ። የተፈጥሮ ሀብት አያያዝ አይደለ የተማርክበት? አንድ ለምለቢቷ ኢትዮጵያ የሚል ሙዚቃ አለ ተራራሽ አየሩ ይላልና ጥሩ አገር ነው ራሱን እንጋብስ። እሺ እሺ ደስ ይለኛል። ያው ለሙያህም ቀረብ ያለ ነው የኢትዮጵያ አየር ተራራው ሁሉ ነገር ያነሳል ብዬ ነውና አዎ በትክክል ይሄን ያሰብን እንጋብዛለን ለማለት ነው። በጣም ነው ማመሰግነው መኳንንት። ቀሪ ህይወት ስኬታማ እንዲሆን እመኛለሁ። እሺ አመሰግናለሁ። መልካም ጊዜ። ቻው አርማቻችን እንቀጥላለን።